ከእጇ ከሰውነቷ ላይ ወጣ በኢየሱስ ስም አሜን። ስለዚህ ጨው በኢየሱስ ስም በታል ለሱዛ አዋለ በኢየሱስ ተጣጣኩ አስተዋወከኝ አሁን አስተዋወከኝ የጸለይኩ አሁን እንዳለው ልክ ወለ ገና ፉት ስም ልክ ወለ ወጣ ሃሌሉያ Amazing, amazing, amazing. Glory to God. በመንፈሳዊ ዓለም ርቀት የለም። እግዚአብሔር በዙም አገልግሎት በእግዚአብሔር ሰው በነቢይ ደረሰላቀው ብዙዎችን ነጻ ያወጣ ነው። በዚህ ዙም አገልግሎት ብዙዎች ከአጋንንት ስራት ነጻ የሚወጡበት ካሰቃያቸው በሽታ የሚፈወሱበት በትንቢት የሚጽናኑበት ድንቅና ታምራት የሚፈጠርበት ከየት አገር ነሽ? ምንድነው ጌታ ያረጋግልሽ? በእያለንበት ሆነን በመንፈስ ቅዱስ ኃይል ርቀት ሳይገድበን እንገለገላለን እንባረካለን። በመላው ዓለም ያላችሁ በዙም አገልግሎት ከእግዚአብሔር ሰው ከነቢይ ደረሰ ላቀው ጋር ይህንን ድንቅ አገልግሎት መከርገን ለምትፈልጉ anointing.tvn@yahoo.com ላይ አሁን ነው ይመዝገቡ። ሊዲያ ጌታ አገር ነሽ? ጀርመን። ሊዲያ እግዚአብሔር ሆይ በይ። እግዚአብሔር ሆይ መፈታት ፈልጋለሁ። መፈታት ፈልጋለሁ። እኔ አሁን ያንተን ኃይል ያንተን መንፈስ ያንተን ቅባት በሕይወቴ ላይ ማየት ፈልጋለሁ። አሁን ነጻ አውጣኝ በጌታ በኢየሱስ ክርስቶስም። እግዚአብሔር አባት ሆይ እቺ እህቴ ከዚህ ስቃይ በጨለማ ዓለም አታክ ውስጥ መቀመጥ የለባትም። ከዚህ ሰዓት ጀምሮ ቤቷ ግርግዳ ላይ ያለ መቀመጫዋ ላይ ያለ ኑሮዋ ላይ ያለ መንገዷ ላይ ያለ እንጀራዋ ላይ ያለ ሁሉ ጊዜ የሚያስመጣት ህይወትን ተራራ ያደረገባት በር የሚዘጋ መንፈስ ልቀቃት። አሁን አዝዣለሁ በኢየሱስ ክርስቶስም ከቤቷ ከኑሮዋ ከግሯ ከእጇ ከሰውነቷ ወጣ በኢየሱስም አሜን። ስለዚህ ጨው በኢየሱስ ለበታለ ሱዳ አዋለ አዎ በኢየሱስ ተጣጣኩ አስተዋወከኝ አሁን አስተዋወከሽ የጸለይኩ አሁን እንዳለው ልክ ወለ ገና ፉት ስም ልክ ብሎ ወጣ አዎ ልክ ብሎ ወጣ። ይሄ ሳይን ኦፍ ዴሊቨራንስ ይስ ወደዛ ሄደሽ ነው ያረክሽው? አይ አይደለም ልክ ብሎ ነው ወጣው። እንት ማስተጠበው ላይ ምን ወጣ ስትጸልይ? ምን ወጣ እንዳለ በቃ ዝውልክ ገና ፉት ነው ያልኩት። እንደዛ አርግ ፉት ከማለት ተናነቀ ልክ ብሎ ነው ወጣው። አሃ ኦኬ። ሞባይል ነው የምትጠቀሚው ወይስ? ሞባይል ነው። አረ አሳይሃለሁ። ሞባይል እስቲ አሳይ። ያ አሳይ። ሃሌሉያ። Amazing. Glory to God. That's a deliverance sign. እግዚአብሔርን አመስግኝ። የሚገርም ነው። ሽንትሬቱ ከመሄዳልቻልኩም ቀማጠቢያው ላይ ነው ልክ ወደ ወጣ። እዛ እስከምትደርሽ ራሱ እዚህ ጋር በቃ ያዘሽ እዚህ ጋር። አዎ እዚህ ያዘ ግሮሬ ላይ ያዘ ልክ ወደ ወጣ። እግዚአብሔር አምላክሽን አመስግኝ። ጌታ ኢየሱስ ክርስቶስ በቤትሽ ያለው የጨለማ አሰራር አፍርሷል። ደስታ ቤትሽ ይመጣል። ታሪክ ይቀየራል። እግዚአብሔር አምላክ ድንቅ ነገር አድርጎልሻል። ጌታን አመስግኑ። ሌሎቻችሁም ስሙኝ በደም አይፕሬ አጠገባችሁ ያለው ሳልት የእግዚአብሔር እሳት መጥቶበት ኤቭሪ ቢተርነስ የሚወጣበት ነው። ውስጥ ያለ ውጪ ያለ እንዳንተ መንፈስ ቅዱስ እንደተሰማችሁ አድርጉ። አሜን። ካለባችሁ ጠጡ። መርጨት ካለባችሁ እርጩ። መቀባት ካለባችሁ ተቀቡ። You will see miracle is going to take the place. ቦታውን ይዛል። መስከረነዛት ተመጣላችሁ። ልጅ መውለድ ያልቻላችሁ ጭንገፋ ያለባችሁ በኢየሱስ ስም የዛሬ አመት ልጅ ይዛችሁ ተመጣላችሁ። ጌታ አሜን። አሜን። Thank you. ሊዲያ የኔ ሁሉ ነገር ጫፍ ይደርስና ይበተናል። ሁለት ልጅ ተወልዶ ዛሬ ለማጣብይ ነገር ወደኋላ የሆነ ተበጥቻለሁ። አምነሻል? ስሚኝ። አበደል። አምነሻል? አዎ። እግዚአብሔር አምላክ ይሄንን የጭንገፋ መንፈስ ሁልቅ አርጎ አውጥቷል። ከዚህ ሰዓት ጀምሮ ለምሳሌ በጣም የምትፈልጊው ነገር ምንድነው? እኔ አሁን የፍርድ ቤት ጉዳይ አለኝ። በማርች 1 ላይ ፍርድ ቤት ያቆሙኝ ነው። ምን ስለሰጠልኝና ወረቀት ነው? አዎ ለወረቀት ነው። አዎ ተከስሻለሁ። ፎርጅት ነው ያመጣሽ ተብዬ ተከስሼ ፍርድ ቤት ያቆሙኝ ነው። አሁን ስሚኝ። አቤት። whatever it is ምንም ይሁን ምን I cancel today.
كانسل أرجعني. بجيتا بيسوس كريستوسم زاري إخبار أملاك نت أوتوش كونه إخبار ملاكون يلكال. نجرو إن ده بكشوس أيون بكبري هنا. بيسوسم بسوا علموس يمي جزاو أملاك أكشن إخبار نجرشني كيرا. جيتا أنا مسني بسكر نتشيني زست ما جالش بزوج نجرو تشتكى كلاله تبارك ليديا. بمن فساوي علم ركعت يلم إخبار. بزوم عقل قلود بأخبار سو بنبي درس لقاؤه بزوج الناس أيوت أناو بزي زوم عقل قلود بزوج كأجانب سرات ناس أي ميوت أوبت كاسك أيات جوبشتا يمي فوز أوبت بتنبيت يمي سنان أوبت دنك ناتمرات يمي فتر أوبت كيت أجرنش من دنو جيتار أجرنش بيلا نبت خلنا بمنفس كدوس هيل ركعت سايق دبن النجلا جلالن النبارك هلن بملو عالم يالاچو بزوم አገልግሎት ከእግዚአብሔር ሰው ከነብይ ደረሰ ላቀው ጋር ይህንን ድንቅ አገልግሎት መከርገን ለምትፈልጉ anointing.tvn@yahoo.com ላይ አሁን ነው ይመዝገቡ።